እሺ ምንድነው አሁን በዚህ ትሬኒንግ ላይ ያየ ነው የእንትን ነው ዳታ የዳታ ኳሊቲ ነው ስፔሻሊ በአርክጂአይኤስ እና በአርክጂአይኤስ ዳታዎች በዴም 90 ሜትር ሪዞሉሽን እና በዴም 30 ሜትር ሪዞሉሽን ልዩነቶች ነው ምንድነው እዚህ ስንሰራ ያጋጠመን የጀልዴሳ ዋተርሼድ ሰፍቷል ነው ያን ደግሞ ምንድነው በተለያየ እንትን ለማየት ሞከር ከትልቁ ወንዝ ጋር ያያገናኝ ስለሰራው እንትን ለማድረግ አልተቻለም ያ ደግሞ ምንድነው አንዱ ከዴም ነው የምንወስደው ዴም ፕሮጀክት ወይም ጆሪፈረንስ ስለሆነ እንደዛ አይነት ፕሮብለም ያጋጥመናልና በዚህ ኬዝ ምንድነው ያደረግነው ሼፕ ፋይል አዘጋጅን ሼፕ ፋይል ማለት ለ ኤጀልዴሳን ሼፕ ፋይል አዘጋጅን በዛ መሰረት ወዴት ነው የሄድነው ፋይናል ለመስራት ግሎባል ማፐር ነው የከፈትነው ግሎባል ማፐርን ከፈትን ግሎባል ማፐር ላይ ከከፈትን በኋላ የጠራነው ምንድነው ጆሬፍረንስ ዲሆነ ሼፕ ፋይል ዝምብረን ኦንላይን ዳታውን ወይም ደግሞ ዴምን ብናወርድ ከዛ ምን ይሆናል ጆሬፍረንስ ስለማይሆን ኤክስፖርት ስናረጋው ወደ አርክጂአይኤስ አይመጣልንም እና ቪዚ ካይ ምን ያረግነው መጀመሪያ ግሎባል ማፐር ላይ ያለው እንትን የኛን ቦታው ነው የሚጅል ዲሳን ሳይት የሚመስል ጆሬፍረንስ ሊሆነ ሼፕ ፋይል አስገባል እዚህ ጋር ሼፕ ፋይል አስገባል ሼፕ ፋይላችን እዚህ ጋር ኦሬዲ ቀድም ያስገባነው ስለነበረ ነው ጀልዲሳ እንትን ላይ ለምሳሌ ሳምፕል ዴሚሎ ላይ ሳምፕል ሼፕ ፋይል ሚለውን መረጥን ሼፕ ፋይል ሚለውን መረጥን ይሄ ሳምፕል ሼፕ ፋይል ያሳየናል እንትን ያሳየናል እና በዛ መሰረት ፕላስ ደግሞ ከመጀመሪያ ስንሰራ የነበረው እንደነው የመጀመሪያው ሰፊዋን ዋተርሼድ መረጥናት ዋተርሼድ የምትለው መረጥናት ዋተርሼድን ስንመርጣት እዚህ ጋር ሼፕዋን ነው ዋተርሼድን ስንመርጣት በእነዚህ በሁለቱ ተጠቅመን ምንድነው ጆሬፍረንስ ሊሆንናቸው እነዚህ ሁለተኛ ከዚህ በኋላ የምናመጣው ኦንላይን ዳታ የት ላይ ነው የሚያርፈው እዚህ ላይ ነው የሚያርፈው ስለዚህ ከዚህ አውጥተን ወደ ጂአይኤስ ስንወስደው አኩሬት ይሆንልናል ማለት ነው ስለዚህ በዚህ መሰረት እዚህ ጋር ግሎባል ማፐር በእኔ እዚህ እንትን ላይ ቨርዥን 20 ነው የሚለው እናንተም መጫን ትችላላችሁ ሰጣችኋለሁ እዚህ ጋር ኦንላይን ኮኔክቱ ኦንላይን ዳታ አረግን ኦንላይን ዳታ የሚለውን ተጫንኩት ቢፎር ዛት ግን እቺ ቱልስ ላይ ገብተን እቺኛውን ይሄ የእንትን ምልክቷን እዚህ ጋር የሆነ ክብ ምልክት ታያለች ሰርች ዲጂታይዘር እንቀይራታለን እዚህ ጋር ሄደን ዲጂታይዘር እናረጋታለን ለበኋላ ላይ ስለሚጠቅመን ከዛ ኮኔክቱ ኦንላይን ዳታ አረግ እዚህ ላይ ምንድነው የተጠቀምኩት ሰሌክት የዳታ ሶርስ ይላል ከኦንላይን ዳታ ሶርስ ላይ እዚህ ጋር ይሄንን ስጫለው ይሄን ያመጣልናል ከዚህ ውስጥ ፖፑላር ሶርስ ፕሪሚየም ኮንቴንት አቬሽን ቻርትስ ምናምን ይላል እኛ እንደምንፈልገው ትሬን ዳታ ነው አይደል ዴም ስለሆነ ኢትስ ፓርት ኦፍ ምንድነው ትሬን ዳታ ነው ትሬን ወይም ደግሞ የመልካ ምድር ዳታ ነው የምንፈልገው ትሬን ዳታ በትሬን ዳታ ውስጥ ብዙ አይነት አለ መምረጥ ይችላልላችሁ አስቴር ዴም አለ ባካፕ ሶርስ አለ ይሄን አለ ለኛ ኬዝ ምንድነው አሁን ሞር አኩሬት ይሆናል በሚል የመረጥኩት SRTM 30 በ30 ነው ይሄ 1 አርክ ሰከንድ ሪዞሉሽን ማለት 1 አርክ ሰከንድ ማለት 30 በ30 ሜትር ማለት ነው እዚህ ጋር እኛ ጋር የለም አሁን ለምሳሌ እዚህ ኬዝ የአሜሪካ አለ ለምሳሌ ዩናይትድ ስቴትስ ኤሊቬሽን ዳታ አለ ይሄን 10 ሜትር ሪዞሉሽን ነው 10 በጣም አኩሬት ነው ግን ለአሜሪካ ነው የሚለው ይሄ እኛ ጋር አይደለም ይሄ ፎር ሚዳል ዩናይትድ ስቴትስ ኤሊቬሽን ዳታ ይላል ሞስት ፕሮባብሊ የአሜሪካ ነው ስለዚህ ስለዚህ እኛ SRTM 30 ለዚህ ፕሮጀክት ያው ይበቃናል ብለን አሰብን SRTM ወርልድ ዋይድ ኤሊቬሽን ዳታ 1 አርክ ሰከንድ ወይንም ደግሞ 30 ሜትር ሪዞሉሽንን ቲክ አረግን መረጠን
ከመረጥን በኋላ ምን ያደርገው እዚች ጋር እንመጣና ድሮፕ ቦክስ እንላለን ድሮፕ ቦክስ በዛ ኤክስተንት እንድንከለን ስለዚህ ይሄንን ዙም ኢን ዙም አውት ያረግን ምንፈልገው ደግሞ ዙም አውት ያረግን በሚፈልገው ደረጃ አርገን የሆነ ሬክታንግል ነገር እንሰራለን በሚፈልገው ሳይዝ ከዛ ይሄንን ኦኬ እንላለን መጀመሪያ ግን ሙሉውን ስለማረጥ ማለት ታል አዎ ይተልቃል መጀመሪያ ያም ብቻም ሳይሆን ሼፕ ፋይሉ ወደዚህ ወደ ግሎባል ማፐርስ እናመጣው ድሬዳዋ አካባቢ የሚመስለው ሎኬሽን ማፕ ጆሬፈረንስ ሊሆን አይደለም ሼፕ ፋይሉ የኛው ለመጥራት ስለዚህ አሁን እኛ ይሄ ኦሬዲ መጀመሪያ የጠራ ነው ይሄ ጆሬፈረንስ ሲልሆነ ዴሙ እዚህ ጋር ሰርፍ የዚህን ጆሬፈረንስ ባህሪ ይዛር ማለት ነው ስለዚህ ኤክስፖርት እናደርገው WG84/19 ብሎ 0383837 አርጎ ያወጣልናል ማለት ነው direct ስለዚህ ሼፕ ፋይላችን አው ጆሬፈረንስ ሊሆነ ሼፕ ፋይል ያስፈልጋል ስንጠራው የሆነ ቦታ ጋር እዚህ ቦታ ላይ ገባ ብለን ነው እንጠራው ስለዚህ ምንድነው መጀመሪያ ጆሬፈረንስን ማረጋ አለብን ሼፕ ፋይላችን ማለት ነው ከዛ ስክሪፕትን ያን እንጠራለን ከዛ እኛ ድሮፕ ቦክስ አረግን በሚፈልገው ደረጃ ሬክታንግል ሰራ እዚች አካባቢ ያወጣልናል ከዛ ኮኔክት ነው ምንለው ኮኔክት እንለው በእንደየ ስፋቱ በዚህ ፍጥነት ለምሳሌ አወረደልን ይችላል ኮኔክት ነው የሚለው ያችኛው ቦክሳን ስንላት እዚህ ጋር አሁን ምንድነው እዚህ ጋር ኮኔክት ነው የሚለው እዚህ ምን ለማለት ነው እዚህ ጋር እንመርጥና ስክሪን ቦንድ ነው ስክሪን ስክሪን አይ ስክሪን ባውንድ ሊል ይችላል ግርኛ የፈለግነው ምንድነው መርጠን ነው በቦታ መርጠን እንዳልከው ስክሪኑ የሚታየውንም ማውጣት ይቻላል እንዳልከው አሁን እዚህ አማራጭ ናቸው ለምሳሌ ካረንት ስክሪን ባውንድ ይላል ካረንት ስክሪን ባውንድ ማለት ይሄ ማለት ነው አይደል ይሄ ስክሪኑ በሚታይ ደረጃ ላውርድ ሊላል ይሄ ዊንዶው የሚያሳየን አንደኛ ምርጫ ይሄ ምንድነው ይሄ ነው አንደኛ ምርጫ ዊዝን በዚህ ማይልስ በዚህ ይሄን መምረጥ ይችላል ሁለተኛው ምርጫ ደግሞ ስፔሲፋይ ላቲቲዩድ ሎንግቲዩድ ኤንድ ባውንድ ኦፍ ኤሪያ ካለ ለምሳሌ አራት ኮርዲኔት ካለ በዌስት በኖርዝ በሳውዝ በኢስት ካለ ደግሞ ያን ታስቀምጣለህ ኦሬዲ መጀመሪያ ያጠናው ካለ ወይ ደግሞ ዳታ ካለ ይሄ ሁለተኛ አማራጭ ነው ኦር ደግሞ ድሮፕ ቦክስ ይላል ካሎን ደግሞ ፖሊገን አለ ፖሊገን አለ ካሎን ደግሞ ኢንታየር ዳታ ሶርስ ባውንድ ይላል which is ይሄ በጣም ብዙ ነው ስለዚህ ወደ አራት አይነት አማራጮች አሉ በእኛ ኬዝ ግን አሁን ሞር ስፔሲፊክ ለመሆን ምን ተጠቀምን ድሮፕ ቦክስን ተጠቀም ድሮፕ ቦክስን ተጠቀም ሼፕ ፋይሎች አሉ ስለዚህ በእኛ ባውንድ መሳል እንቻለን ማለት ነው ሰፋ አድርገን እንደዚህ አድርገን ምናምን ብለን እንችላለን ማለት ነው ስለዚህ በእኛ ፍሬምወርክ ወይም በእኛ በመሰራት ዳታ መሰረት ለማግኘት ይጠቅመናል ማለት ነው በዚህ ኬዝ እዛ ደርሰናልኛ ስለዚህ እቺን ዳታ አገኘን እቺን ዳታ ካገኘን በኋላ ምንድነው ራይት ክሊክ አድርገን ሌየር እንላለን ኤክስፖርት እንለዋለን ሌየር ብለን ኤክስፖርት እንነካለን ሌየር ብለን ኤክስፖርት እንነካ እዚች ጋር ሌሎችን አንቲክ ነው ማድረግ ቲክ ማድረግ ያለብን ለምሳሌ እዚ ቲክ ሆኖ ከሆነ አንቲክ ነው ማድረግ ያለብን ደም ብቻ ስለምንፈልግ እቺን ብቻ ቲክ እናረጋለን ስለዚህ ሲአርቲኤም ብቻ ነው ቲክ ምናረጋው ኦኬ እንለዋለን ባሮቹ ነው ለአይ ይሄም አሉ ሳምፕልሺፕ እነዚህ እንደዚህ ስለማንፈልግ ማለት ነው እነዚህን አንፈልግም ዴም ብቻ ነው የፈለግነው ስለዚህ ዴም የሚለው ደግሞ ፎርማት ይመጣልናል ብዙ ፎርማቶች አሉ እዚ ጋር ግን ዴም ነው መጠቀም ያለብን ዴም ከመረጥን በኋላ ኦኬ እንላለን ለምሳሌ ሄ ሳምፕሉ አስራነሰች እንደዚህ አይነት ሜትር አመጣልን ሌላው ግን ምንድነው የስ ስንለው ቀጥታ ይመጣል ለኔ ስንላለን እቺ ሳምፕል ሳይዙ አንሳ ነው እንደዛ አይመጣው ሳምፕል ሳይዙ ሰፋ ሲል የቀደሙ በዚህ መሰረት ነው ኦኬ እንላለን እሱ ኳድራንት እንትን ነው ኔም በዛኛው ነው አሁን ይጠይቀናል ኔም ከዛ እዚህ ላይ ኔም ይጠይቀናል ኔም ሲጠይቀን እዚህ ጋር በመንፈልገው ስም ለምሳሌ FF ከሆነ ዶ ባይ ዲፎልት ራሱ ዴም ስለሚያደርገው FF አድርገን ሎኬሽናችንን እንፈልግና ሴቭ እንላለን ማለት ነው ለምሳሌ በዚህ ጊዜ እንደዛ ከሆነ ሴቭ አንነው በዚህ መሰረት ኤክስፖርት ያደርግልናል ማለት ነው ይሄ ከበግሎባል ማፐር ምንድነው የተጠቀምነው ዴማችንን ከኦንላይን ሶርስ ማውረድ እና በሚፈልገው መጠን እናንተን ዳውንሎድ ማድረግ ከዛ በኋላ ጆሬፈረንስ ሊሆነ ዴም ፋይል አገኘን ማለት ነው ከዚህ በኋላ ቀጥታ ወዴት ነው የምንሄደው ወደ ጂአይኤስ አርክጂአይኤስ ገብተን በዚህ ኬዝ ለምሳሌ ኦሬዲ የተሰራች ነው ይሄ ዳታውን ጠርተን ቀደም ያወራነው ዳታን ጠራና እነዚህን ስቴፖች እንያለን ማለት ነው አርካይዶም ላይ ያሉት ስቴፖች ፊል ሲንክስ ፍሎ አኩሙሌሽን ፍሎ ዳይሬክሽን ኤኒቲንግ ኤኒቲንግ ወጭን ጨርሰና
ሁሉንም ጨርሰን ባሽ ኮይ FF አሁን እንተብራለች ትክክለኛ ዳታ አይደለችም FF ምንድነው ስንመጣ እንተብራለች አንሳለች ሸፋስ መስፋት አለባት ስለዚህ በዚህ መሰረት ፊድ ሲንክ እንደላለን ፍሎ ዳይሬክሽን ፍሎ አኩሙሌሽን ብለን እነዚህ ነው ምንድነው ቤዚካሊ ዋናው ከዛ ሶርስ ማምጣት ነው ከግሎባል ማፐሩ ያለ ስተት ወደዚህ ማውጣት ነው ከዛ በኋላ እዚህ ያለ ስተት ስቴፖች ተመሳሳይ ስለሆነ ማለት ነው ፊድ ሲንክ እንደላለ ፍሎ አኩሙሌሽን ባሽ ፖይንታችን አድርገን አይተናል ስለዚህ በእኛ ስራ ምንድነው ከዚህ ፊት በነበረው በ90 ሜትር ሪዞሉሽን የመረጠው ቦታና አሁን ያለው ቦታ ሰፊ ልዩነት አላቸው 250 ኪሎ ሜትር ስኩዌር እና ኦልሞስት አሁን ወደ 289 ኪሎ ሜትር ስኩዌር ዛት ሚስ ቦታውን የሚመስለው ፋይናሊ ያገኘ መሄዳታ ነው ማለት ነው ይሄ ቦታውን ይመስላል ለምሳሌ ይሄ ቦታውን ለመምሰሉ ፋይናሊ ምን ማድረግ እንችላለን እኛ ከፈለግን ወደ ግሎባል ማፐር ወስደን ፋይናል ክሮስ ቼክ መስራት እንችላለን ፋይናል ክሮስ ቼክ ለመስራት 2KML ብለን layer 2KML እዚህ ጋር ዋተር ሼዳችንን እንወስዳለን ዋተር ሼዳችንን ዴስክቶፕ ላይ ወስደን ለምሳሌ በእኛ ኬዝ ጀልሌሳ ድሬዳዋ ላይ ያለንትን ነው ምን እናርግ watershed ሳይሆን አርካይድሮ ብለን ወይ ደግሞ something ለሳምፕል ነው አሁን ክሮስ ቼክ ስለሆነ ሳምፕል ዴም ሳምፕል በሚለው እንውሰድ እሺ ሳምፕል እሺ watershed ws ብለን watershed ሳምፕል watershed ብለን በkmz ፋይል ኦር እንይዝና እሺ ስለዚህ እቺን የት እንጠራታለን ጎግለርዝ ላይ እንጠራታለን ምንድነው ዳታችንን ካሊብሬት ያደረገው ነው ደሞ ዳታችንን ያጠራን ይሄድ ነው ማለት ነው ስለዚህ ሞስት ፕሮባብሊ እዚህ ውስጥ ያርፋል ብለን እናምናለን እኛ እናስባለን ኦፕን ለዋለን ሳምፕል ዋተርሺድ ይሄ ትክክል ነው ማለት ከወንዙ ጋር በትሪኖት አላችሁ አይደል ወንዙ ወረታች ነው ይሄኛው ከወደዚህ የሚመጡ እንትኖች ድርስታን ነው የሚለው ስለዚህ ኦልሞስ ያው ቦታው ማወቅ ያስፈልጋል ሞር አኩሬት ነን አርደንም ለማለት በቦታው ሄደን ማየት ያስፈልግናል ግን በእኛ ስራ አሁን በሚያሳየን ባገኘናቸው ዳታዎች መሰረት ችን ወጫ ይዘን አውትሌት ይዘን ከወደዚህ ጀምሮ ሄዶ እዚህ ጋር ይገባል ይደናል ዛት ሚንስ ከቀደሙ ለይነቱ ምንድነው ኦሬዲ ከሰራነው ፕሮጀክት የሰራነው ፕሮጀክት ይሄን ይዞ ወደዚህ ላይ ነው የሚሄደው አይደል ብዙዎችን ይዛል ስለዚህ ሞር ይሄ የኛው አካባቢ ዞርነን ማለት ነው እና ክሮስ ቼክ ለማድረግ በመተጠቀምን በዚህ በመጨረሻ ፋይናል ስታር ወደ KMZ ፋይል ቀይረን በ ጎግለርስ ቼክ እናረጋለን ማለት ነው ቤዚካሊ ግን ዋናው ምንድነው ከ ግሎባል ማፐር ላይ ኦንላይን ዳታ ስናወጣ ጆሪፈረንስ ሊሆነ ሼፕ ፋይል ደን እዛ ቋት ላይ ወይም እዛ ውስጥ እንዲገባ ማድረግ ነው ያን ሼፕ ፋይል መሰረት አድርገን ቦክሳችንን ድሮ ማድረግ ነው በሰፊ ሪዞሉሽን እናረጋለን ከዛ በኋላ ያንተን ይመጣልናል ማለት ነው ስለዚህ ከዚህ እንንቀጥለው ከዚህ ነው ማለት ነውኛ